ተደመሩ እያልኩኝ ብዙ ቀንሻለሁ። ካንባቸው ጀምሬ እነ እዘዝዋሴን አሳጥቻለሁ። በቀጣይም ወደፊት እቀናነሳለሁ። አሁንም በቅርቡ በጦርነቱ ላይ ጁንታን መቅበር ስችል እዛው መቀሌ ላይ ተኩሳቁም አልኩና አዘዝኩት ባንድ ላይ። መድፉን አስረክቤ ለጁንታው ወታደር ወደ አማራ ክልል አልኩት መተህደር። ጁንታዎቹ መተው ራያ ሲደርሱ መምታት እችል ነበር ቶሎ እንዲመለሱ። ግና ዝም አልኳቸው አማራን ያፍርሱ። ይሄን ያየ ጊዜ ሚኒሻና ፋኖ ከፊት ገሰገሱ። የጁንታውን መንጋ እየደመሰሱ አፈግፍግ አልኳቸው መቀሌ እንዳይደርሱ። ይሄን ሁሉ አድርጌ አማራን ሳስመታ ህዝቡ ደግፎኛል በጧትም በማታ። በኔው ትዕዛዝ ህዝቡ እየተገረፈ እየተንገላታ አቢቹዬ ብሎ ወደድኩ ይለኛል ከበሮ እየመታ። እውነት የአማራ ህዝብ ትመሰገናለህ እያስጨፈጨፍኩህ ትደግፈኛለህ። የወሎውም ቢሆን የደሴ ኮምቦልቻ ሂሳብ ብናደርገው ፋብሪካውን ብቻ የገንዘቡ ብዛት አይኖረውም አቻ። ተጭኖ የሄደው መቀሌ አስመስዬ አዙር ያመጣሁት ወደ ጅማ መንደር ለኦሮሞ ብዬ። ይህንንም ሳደርግ ደግፎኛል ህዝቡ። የዋህ ነው አማራው አይጠረጥር ልቡ። የሚገርመው ደግሞ የአማራው ሞኝነት ፋኖ ለሱ ብሎ እየተሰዋለት ህዝቡ እንዳይጠቃ እሱ እየሞተለት እኔ ተነስቼ አይሆንም ያልኩለት እኔን ይደግፋል አቤት የዋህነት። ለቀጣይም ፋኖ ትጥቁን እንዲፈታ ትዕዛዝ አውጥቻለሁ በሸኔ እንዲመታ። የአማራ ህዝብ ሆይ እንደለመደብህ ከበሮ እንዲትመታ አቢቹዬ በለኝ በርታ እንዳትረታ። ፋኖ ትጥቅ ፈቶ ባዶ እጁን ከሆነ አማራ ክልል ላይ ሁሉ በጄ ሆነ። ከዛማ በኋላ ወደ አማራ መሬት ጃልመሮ ይመጣል። ለእርሱ የሚስማማ አዲስ ሕግ ይወጣል። በአማራ ክልል ላይ ኦሮሞን ያመጣል። አማራው ይለቃል ካልሆነም አንገቱ በሰይፍ ይቆረጣል። በአማራ ክልል ላይ ኦሮሞ ይነግሳል። አማራው በቤቱ ይናቃል ይረክሳል። ይህንን ለማድረግ በደንብ አስቤያለሁ። በቅርቡም ተሳክቶ ሆኖ አየዋለሁ። እና የአማራ ሕዝብ አሁንም ለመንኩህ አቢቹዬ በለኝ እኔ እየገደልኩህ። መቼም አንተ አትነቃ እኔ አብዝቼ ናኩህ። አንድ ነገር አለ መርሳት የሌለብኝ። የአማራ ሕዝብ ሆይ ውለታህ አለብኝ። አንተ ከደነዘዝክ እኔ ምን አለብኝ? አሁንም አደራ እንዳትቆጣብኝ። ፋኖን እስካጠፋው እንዳትነቃብኝ። የአማራ ሕዝብ ሆይ አለብኝ ውለታህ። ትደግፈኛለህ ብቆጣህ ብመታህ። ተከፍሎም አያልቅም ብዙ ነው ውለታህ። የአማራ ሕዝብ ሆይ ጠቃሚህ ነኝ እኔ። ወሎ በወያኔ ወለጋ በሸኔ እያስገደልኩህ ነው በግንቦት በሰኔ። ታዲያ ከዚህ በላይ ምን ላድርግህ እኔ? እኔ የመጣሁት ለአንድ ብሔር ነው። አንተ ያለህ ዕድል መገደል ብቻ ነው። ወደድክም ጠላህም ፋኖ ትጥቅ ያወልቃል። በምትኩ ደግሞ ሸኔ ይታጠቃል። አማራው እንደ እህል ባውድማ ይወቃል። የመኖሩ ጉዳይ በቅርቡ ያበቃል። ይህን ደብዳቤን በቶሎ አድርሱልኝ። ለአማራው ገራገር ወስዳችሁ ስጡልኝ። ዶክተር አብይ ነው ብላችሁ በሉልኝ። ከጠቅላይ ሚኒስቴር ከዶክተር አብይ አህመድ ለአማራ ሕዝብ የተላከ ደብዳቤ ነው። ሼር ሼር በማድረግ ላልሰማው የአማራ ሕዝብ እንዲሰማ አድርጉ። እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? እኔ ሰላም ናችሁ? ምስኪን የኢትዮጵያ ልጆች እንግዲህ ከችጋራም ሰፈር መጥተናል። ይሄንን ግጥም ያቀረብኩላችሁ መጀመሪያ እንግዲህ ያሊ የአብይ አህመድ ስራ ምን ልበላችሁ፣ እንደዚህ በአሽሙር አስመስሎ ወንድማችን በደንብ አድርጎ ነግሯቸዋል። ለገባው ሰው ከገባችሁ የእሱ ስራ እንደዚህ ነው ማለት ነው። የእሱ ስራና የተሰራ ነው ስራ እንደዚህ ነው ብታውቁ ብትማሩበት ማለት ነው። እና እሱ ብቻ አይደለም ማየት ትችላላችሁ። በሳውዲ አረቢያ ያሉትን ምስኪኖች እንዲህ እስር ቤት መንግስት እንደሌላቸው እንዲህ ተደርጎ ማለት ነው። ለዜጎቹ ግድ የሌለው መንግስት ማለት አብይ አህመድ ነው። የምሬን ነው የምላችሁ። ከዚህ በፊት ታውቃላችሁ በኮሮና ምክንያት አመት ከምናምን ታስረው የገቡ ምስኪኖች እንዳሉ ታውቃላችሁ።
አሁንም ለዜጎቹ ምንም አይነት አሳብ የሌለው ተመልከቱ ስለ ሳውዲ አረቢያ ምስኪኖች እንኳን አንድ ቀን አውርቶ ማያቀው ሰውዬ ማለት የመጨረሻ አይሰውዬ ነው አገር ቤት ያለውንም አያያችሁ ነው በዛ በሌላ በኩል ይገደላል ዛሬ በዚህ ይገደላል በየቀኑ ሰው የሚሞትበት ነገር ካለ በአብይ አህመድ ነው ስንት መስጊዶች ተቃጠሉ የሃይማኖት እንትን የተቃጠሉ ኢትዮጵያ ድብልቅልቁን የወጣው በሱ ነው ብል አይፈረድብኝም ለምን ብትሉ ከዚህ በፊት እንደዛ አይነ ነገር አደርሶ ያቀም ብንጮከነ ምንም ቢደርስብንም አገራችንን ብትሸጥ ምን ብትልም ግን ዜጎች ላይ እንደዚህ አይነ ነገር ደርሶ ያቀም በሳውዲ አረቢያም ሆነ በአገር ቤትም ሆነ በማንኛውም ቦታ እንደዚህ አይነ ነገር ደርሶ ያቀም እሱ ግን አገርን ከፍ አደርጋለሁ ይላል ሰውን ዝቅ አርጎ ሰውን ያስገድላል ሰው ካለቀ ህዝብ ካለቀ ምን ያደርጋል አገር ንገሩኝ እስቲ አገር ማለት እኮ መጀመሪያ ህዝብ ነው አይደል ህዝብ ሲጨበጥ መሰለኝ አገርም ያርገው እና አገሩን እሺ አገር አሳደክን በል ህዝብህንሳ እስቲ ስለ ሳውዲ አረቢያ ስላሉ ምስኪኖች ምን ብሎ ያውቃል እስቲ እዚህ ነገር ላይ ማነው ማወቅ እምትችሉት እስቲ ምን ብሎ አስተያየት ሰጥቶ ያውቃል ሰው ሲጮህ ሰው ሲያለቅስ አንድ ቀን እንዲህ ብሎ አውርቶ ያውቃል ከዚህ በፊት በግድ ኮሮና ሲያልቅ ሲወጣ በዛ ምክንያት ትንሽ 40 ሺህ የሚሆኑትን በግድ ወሰደ ከዛ በኋላ በረራ እንደቆመ ነው ህፃኖች ሴቶች ብዙ ነገሮች ሲደርስ ልክ ሳውዲ እኛን ይጨፈጭፋል እሱም እዛን በወሎ ገብተው ይጨፈጭፋሉ አንድ ቀን ደርሶ ያውቅ ማለት ነው እሄ ታዳ ምን ይባላል ብዙ ጊዜ የሱን ክፉ ላዋራ ሲገባ ወይ ደሞ መጥፎ ጎኑ ላዋራ ሲገባ እናንተ ደሞ እሱን አትንካ እሱ አይደለም በህገ ወጥ በባህር ያመጣ ብላችሁ እኔም በኮሜንት ተሰድባላችሁ ማለት ነው እንዴ ህገ ወጥ አሁን ነው እንደጀመረው ስንት አመት ነው ከአብይ በፊት ስንት አመት ነው ሰው እስከ 30 አመት እኮ ነው ሰው እየመጣ ያለው 30 አመት በላይ አይሆንም ከዚህ በላይ ያረ ስንት አመት ይሆናል ሳውዲ አረቢያ ምስኪኖች በባህር እየቆረጡ በእግራቸው እየመጡ እየሰሩ መግባት ያዙት እኮ በአብይ አህመድ አይደለም የተጀመረው ስደተኞች መሰደድ የጀመሩት ማን ነው እንዳውም አብዛኛ ከስንት በቃ በመቶ ሺህ በአንድ ሚሊዮን የሚቆጠሩ ዜጎች ከሀገራቸው የተሰደዱበት ጊዜ ቢኖር በአብይ አህመድ ነው በሱ ጊዜ ነው ሰው ከሀገር ተሰዶ ያለቀው አሁን ላይ ሰው ከእስር ቤት ሲገባ ራሱ እስር ቤት ተመልሶ ይገባል ይመጣሉ ለምን እንደምታዩት ከዳስፖራ ጋር ነው አሳቡ ካላቸው ገንዘብ ካላቸው ጋር ለምን ገንዘብ ፍለጋ ነው ገንዘብ ከዳስፖራ ወስዶ የት እንደሚዶል አላውቅም ዜጎቹን የማይጠቅም ገንዘብ ለሱ ምን እንደሚያደርግ አላውቅም እስቲ እንግዲህ ዳስፖራዎች ቀጠሩ አላቸው ለሰላማዊ ሰልፍ ይሄን ሰው ሰላማዊ ሰልፍ ወጥተውበት ማለት ነው ጉዱን ባሳዩት የምሬ ነው ማለት ምንም አይነት ለዜጎች የማያስብ ገንዘብ ከለለው ጋር ይሮጣል ገንዘባችንን ሰብስቦ ምን ሊያደርግበት ነው እንደዚህ ምስኪኖች ያልጠቀመ ሰው ስለነሱ አንድ ቀን የማያወራ ሰው እናንተ ግን አብራችሁ ልልልልል ትላላችሁ የድምጹ ማስጠላት ለነክራችሁ አልችልም የፎቶ ማስጠላት እንዴት እንዳስጠላን በተለይ እስረኛ ሆኖ አሁን እሱን የሚገድፍ ሰው ይኖራል አይኖርም ለምን በድርጊቱ እኛ የሱ ሚዲያ ላይ 24 ሰዓት ገብተን ስንከታተል ለኛ አንዲት መረጃ ወይም ደሞ አንድ ነገር አያስተላልፍ ስለ ሀገር ነው ሀገርም ደሞ ተጨፍጭፎ ካለቀ በኋላ በዛ ይሄዳል በዚህ ደርሷል ይላል ምንም ነገር እየደበደብኩ ነው ይላል እኛንን ተደብድበን ባዷችን እርቃናችን የቀረ ነው በአገር በአረብ ሀገር ራሱ የሰሩት ስንት ንብረታቸውን ከስረው ንብረት አልፎ ቤተሰባቸውን አጥተው ቤተሰብ አልባ ሆነው ያለምንም ነገር እዚህ ስር ቤት ራሱ አብዶ የተቀመጡ ዜጎች አሉ ማለት ነው። አይው ላይ እየደረሰብን ይሄ ግን እኔ አላቅም እስቲ የሰው ልጅ መጥፎ ጎንም አለው ጥሩ ጎንም አለው ወደፊት እንግዲህ እኛም ስር ቤት እየበሰበስን ወሎ ውስጥም ያላችሁት እያለቃችሁ በሁሉም ሀገር ፍትህ ፈጣሪ ያንጣልን እንግዲህ ወደ ፈጣሪ መዞር ነው ያለብን። አሁንም ምንም አይነት የቀዘቀዘ ነገር የለም አዲስ አጀንዳ ሁሉ ያወጣል እኛም ስር ቤት ቀርተን ያለቀስን ነው እናንተም ደሞ እስቲ ከውጭ ሆናችሁ ማድረግ ያለባችሁን ነገር አድርጉ ዝም አትበሉ ዝምታ መልስ አይሆንም
የሆነ ነገር ፍጠሩ ሰው በየቀኑ አዲስ አጀንዳ ሲፈጥር እናንተ ማጀንዳ ፍጠሩ ለዜጎቻችሁ መድረስ ትችላላችሁ ራሳችሁን ማዳን